ሰላም ጤና ይስጥልን። እንደምናችሁ ውድ የኤቢ ዩቲዩብ ቤተሰቦች፣ እያሰራሁላችሁ የሚገኘው ማትማቲክስ ፎር ፍሬሽማን ነው። ያው ለፍሬሽማን ተማሪዎች ብቻ ሳይሆን ለሃይስኩል ተማሪዎች እና ለሪሜዲያልም በጣም ይጠቅማል። ለቻናላችን አዲስ ከሆናችሁ ፕሊስ ላይክ፣ ሼር እንድ ሰብስክራይብ ኢት እንዲሁም ለሌሎች ተማሪዎች እንድደርስ ዘንድ ፕሊስ ሼር ኢት። ፓርት 1 2 3 ሰርቼላችሁ ነበር። አሁን ደግሞ ፓርት ፎር ላይ ነው ማለት ነው። ፓርት ፎር ከአርጉመንት እንደ ቫሊዲቲ ነው የሚቀጥለው። አርጉመንት እንደ ቫሊዲቲ ዴፊኒሽን፣ አን አርጉመንት ፎር ፒ 1 ፒ 2 ፒ 3 አፕ ቱ ፒ ኤን ኮንክሉዥን ኩ ኢዝ ሴድ ቱ ቢ ቫሊድ ኢፍ ኩ ኢዝ ትሩ ዌንኤቨር ኦል ዘ ፕሪማይስስ ፒ 1 ፒ 2 ፒ 3 አፕ ቱ ፒ ኤን አር ትሩ አደርዋይዝ ኢት ኢዝ ኢንቫሊድ። ቫሊድ የምንለው ፕሪሚሶች አሉ። እነዛ ፕሪሚሶች ሁሉም ትሩ በሆኑበት እና አውር ኮንክሉዥናችን ደግሞ ክዋችን ትሩ ከሆነ ዛት ኢዝ ቫሊድ እንለዋለን። አደርዋይዝ ኢት ኢዝ ኢንቫሊድ፣ ፕሪሚሶቻችን ትሩ ሆኖ ሁሉም ማለት ነው፣ ኮንክሉዥን ክዋችን ደግሞ ፎልስ ከሆነ ኢንቫሊድ እንለዋለን ማለት ነው። ኦኬ ኖት አን አርጉመንት ፎር ፒ 1 ፒ 2 ፒ 3 አፕ ቱ ፒ ኤን ኮንክሉዥን ክው ኢዝ ቫሊድ ኢፍ ዘ ስቴትመንት P1 conjunction, P2 conjunction, P3 conjunction, up to PN conjunction implies Q is a tautology. ፕሪሚሶች አሉ P1 P2 P3 የምንላቸው ማለት ነው። እነሱን ኮንጃንክሽን እናርገውና ፕሪሚሶቹም ማለት ነው implies is ኮንክሉዥናችን ከዋችን ጋር ታውቶሎጂ የሚመጣ ከሆነ ቫሊድ እንለዋለን፣ አዘርዋይዝ ኢትስ ኢንቫሊድ እንለዋለን ማለት ነው። እስቲ ወደ ኤግዛምፕሎች እንለፍ። ኤግዛምፕል 6 using the truth table show that p disjunction q conjunction are comma negation p conclusion q conjunction are is valid ይላል። truth table-ን ተጠቅመ show that ይላል። ሶስት ኮምፖነንት ስላለን 2 power of 3 ነው 8 ይመጣል ማለት ነው possibility። ስለዚህ p እስከ 4 true ይሆናሉ፣ ከዛም በኋላ false false ይሆናል ማለት ነው። ከዋችን ደግሞ true true false false true true false ፎልስ ይመጣል ማለት ነው። አራችን ደግሞ ትሩ ሶሪ ፎልስ ትሩ ፎልስ ትሩ ፎልስ ትሩ ፎልስ ይሆናል። ከዛ ኦኬ ኔጌሽን ኦፍ ፒን እንፈልጉ። ይቺን እዚህ ሊደረሰና ወደዚህ ሊመለስ። ኦኬ ኔጌሽን ኦፍ ፒያችን ፎልስ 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 ትሩ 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 ይሆናል ማለት ነው። ክው ኮንጃንክሽን አራችን ደግሞ ክው ኮንጃንክሽን አር ዲስ ዋን ማለት ነው። ትሩ ኮንጃንክሽን ትሩ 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 ኮንጃንክሽን ፎልስ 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 ኮንጃንክሽን ትሩ ፎልስ ፎልስ ኮንጃንክሽን ፎልስ ፎልስ ትሩ ኮንጃንክሽን ትሩ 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 ኮንጃንክሽን ፎልስ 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 ኮንጃንክሽን ትሩ ፎልስ ፎልስ ኮንጃንክሽን ፎልስ ፎልስ ይመጣል ማለት ነው። አሁን ደግሞ ፒ ዲስ ዋን ያ ፒ ዲስ ጃንክሽን ክው ኮንጃንክሽን አር። ስለዚህ ክው ኮንጃንክሽን አራችን አለ። እነሱን ከማን ጋር ነው ዲስጃንክሽን የምናደርገው ማለት ነው? ከፒ ጋር። ስለዚህ አንድ ትሩ ካለ ዲስጃንክሽኑ ፎልስ የሚሆነው ዌንኤቨር ኦንሊ ፒ አንድ ኪው አር ቦዝ ስቴትመንት ሳር ፎልስ የሆኑ ነው። አዘርዋይስ ኢትስ ትሩ ማለት ነው። ፒያችን ትሩ ነው። ትሩ ዲስጃንክሽን ትሩ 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 ዲስጃንክሽን ፎልስ ትሩ ትሩ ዲስጃንክሽን ፎልስ ትሩ ትሩ ዲስጃንክሽን ፎልስ ትሩ ፎልስ ዲስጃንክሽን ትሩ ትሩ ፎልስ ዲስጃንክሽን ፎልስ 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 ዲስጃንክሽን ፎልስ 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 ዲስጃንክሽን ፎልስ ፎልስ ይመጣል ማለት ነው። አሁን ደግሞ እዚህ ጋር እንምጣ። እነኚህ ፕሪሚሲዎች አሉ። ፒ ዲስጃንክሽን ክው ኮንጃንክሽን አለ፣ ኔጌሽን ኦፍ ፒ አለ። እነዚህ ሁለቱ ፕሪሚሲዎች ናቸው ማለት ነው። ከዛም ኮንክሉዥናችን ማን ነው? ክው ዚስ ዋን ማለት ነው። ክው ኮንጃንክሽን አለ። ስለዚህ እነዚህ መጀመሪያ በኮንጃንክሽን እና ያይዛችሁ ማለት ነው። ኦኬ ፒ ዲስጃንክሽን ክው ኮንጃንክሽን አር ፒ ዚስ ዋን እና ኮንጃንክሽን ኔጌሽን ኦፍ ፒ ነው ማለት ነው። ስለዚህ ትሩ ኮንጃንክሽን ፎልስ ፎልስ ትሩ ኮንጃንክሽን ፎልስ አሁንም ፎልስ ትሩ ኮንጃንክሽን ፎልስ ፎልስ ትሩ ኮንጃንክሽን ፎልስ እነዚህ ሙሉ ፎልስ ይሆንና እዚህ ላይ ትሩ ይመጣል ማለት ነው። እስቲ መጀመሪያ በእነዚህ እንዴት ትሩ ኮንጃንክሽን ፎልስ ፎልስ ነው። ፎልስ ኢምፕላይስ ክው ኮንጃንክሽነር ፎልስ ኢምፕላይስ ትሩ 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 ኮንጃንክሽን ፎልስ ትሩ ኮንጃንክሽን ፎልስ ዲስ ዋን ፎልስ ነው የሚሆነው። ፎልስ ኢምፕላይስ ፎልስ ትሩ ትሩ ኮንጃንክሽን ፎልስ
فولس ነው የሚሆነው ፎልስ ኢን ፕላስ ኪው ኮንጀንክሽነር ፎልስ ኢን ፕላስ ፎልስ ትሩ ነው የሚሆነው ትሩ ኮንጀንክሽን ፎልስ ያ ዲስ ዋን ትሩ ኮንጀንክሽን ፎልስ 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 ኢን ፕላስ ፎልስ ትሩ ትሩ ኮንጀንክሽን ትሩ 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 ኢን ፕላስ ትሩ ትሩ ፎልስ ኮንጀንክሽን ትሩ ፎልስ ፎልስ ኢን ፕላስ ፎልስ ትሩ ፎልስ ኮንጀንክሽን ትሩ ፎልስ ፎልስ ኢን ፕላስ ፎልስ ትሩ false conjunction true false conjunction true false false implies false true ይሆናሉ ማለት ነው ያው ከኖቱ ላይ እንዳየነው the argument from p1 p2 p3 up to pn concluding how is valid if and only if the statement premises-ቹን conjunction እናርጎና implication within that conclusion ከዋችን is tautology የሚመጣ ከሆነ valid እናለ ማለት ነው ስለዚህ 1 2 3 4 5 6 7 ሰባተኛው ኮሎመን ሁሉም true ናቸው ማለት ነው therefore it is valid or ሌላው ደግሞ በዚህ መልኩ አንዴ ደም ካን ቴብሉ ላይ ብቻ እንደሆነ ልክ በተማራችሁ ማለት ነው 11 ላይ ክፍል ላይ አሳይቲንግ 12 ክፍል ላይ መሰለኝ አሳይቲንግ ዛሬ እንደ ተማራችሁት ከሆነ ሁሉም ፕሪማይሶች ትሩ በሆኑበት እንዲላለን ሁለቱ አሁን እዚህ ጋር ሁለት ፕሪማይሶች ነው ያለነው this one and this one እና ኮንክሉዥኑ ትሩ ከሆነ that is valid ነው አለን otherwise invalid ማለት ነው ሁለቱም ትሩ ሆኑበት ቦታ እንዴ ሁለቱም ትሩ አይደለም እዚህ ጋር ትሩ ሆኑ እና ሌላ ቦታ አለ ሁለቱም ትሩ ሆኖበት የለም ስለዚህ 1 2 3 4 5 row 5 ላይ both of the premises are true ናቸው conclusion እንደዛው ትሩ ነው ሁለቱ premises ትሩ በሆኑበት ቦታ conclusion ትሩ ከሆነ that is valid ነው አለን ያው this is true it is valid otherwise it is invalid no matter ከፈለጋችሁ በዚህ ያያችሁ መጥቻላችሁ ከፈለጋችሁ ለዚህኛው ትሄዱና ታውቶሎጂ ማጣ ከሆነ it is valid otherwise it is invalid እንላለ ኦኬ ኦር በዛኛው አሁን ባልኳችሁ do it sorry d2 premises are true and conclusion premises are true conclusion and conclusion is true at row 5 it is valid valid እንደባለ ማለት ቀደም ብለው ኦኬ rules of inference ናቸው inferences ናቸው እነኚህ rules of inference አሳይቲንግ ወደ 12 ናቸው ሌሎችንም ልኖር ይችላሉ እናዚህ የምጠቅመው valid እና invalid ቼክ ለማድረግ valid መሆኑን proof ለማድረግ ናቸው formal proofዎችን ጠቅመው ማለት ነው በእነዚህ without trust table using formal proof show that the argument is valid ሙሉን ጥያቄ ካጋጣም በዚህ ነው መሰረው ማለት ነው በእነኚህ rules of inferences ማለት ነው without trust table ኦኬ አንደኛው rules of inferences morse of ponens ናቸው morse of ponens ምንለው p አለ p + q አለ then q ነው ይሄ ማለት premise p አችን true ከሆነ p + q አችን ደግሞ true ከሆነ p true ነበር p + q true ነበር ይሄ true የሚሆነው p true ከሆነ ከዋችን ፎልስ ሆነ አይችልም ከዋችን ትሩ ነው ይሄ ትሩ ከሆነ ፒያችን ፒ ትሩ ሆነ ይሄኛው ትሩ ለመሆን ደግሞ ትሩ ኢምፕላይስ ፎልስ በምንም ታመር ትሩ አይሆንም ስለዚህ ከዋችን ምን ይሆናል ማለት ነው ትሩ ይሆናል ማለት ነው ከዚህና ከዚህ ከዋችን ትሩ ሆኖ እናገኛለን ማለት ነው ሞድስ ኦፍ ቶለንስ እዚህ ጋር ያ ኦኬ ሞድስ ኦፍ ቶለንስ ወደ እሱ ነው ሞድስ ኦፍ ቶለንስ ኔጌሽን ኦፍ ኩ ተሰጥቶ ፒን ፕላስ ኩዋችንም ከተጠጣን ኔጌሽን ኦፍ ፒያችን ከዚህ ሁለቱ ላይ ማግኘት እንችላለን ማለት ነው ኔጌሽን ኦፍ ኩዋችን ትሩ ከሆነ ፒ ኢምፕላይስ ፎልስ ነው ያ ፒ ኢምፕላይስ ኔጌሽን ኦፍ ኩዋችን ትሩ ከሆነ ኩዋችን ፎልስ ነው ፒ ኢምፕላይስ ፎልስ ነው ማለት ነው ትሩ ኢምፕላይስ ፎልስ ከሆነ ፎልስ ስለሚሆን ይሄኛው ትሩ ለመሆን ምን አለ ፒያችን ምን መሆን አለበት ማለት ነው ፎልስ መሆን አለበት ያኔ ኔጌሽን ኦፍ ፒያችን ትሩ ይሆናል ማለት ነው ስለዚህ እነኚህ ሁለቱ ትሩ ከሆኑ ኔጌሽን ኦፍ ፒ እናገኛለን በሱ እንሄዳለን ማለት ነው ፕሪንሲፕል ኦፍ ሳይሎጂዝም ደግሞ ፒን ፕላስ ኩ ካለ ኩን ፕላስ ካር ኩ ፒን ፕላስ ኩ አለ ኩን ፕላስ አር ካለ ከነዚህ ሁለቱ ላይ ፒን ፕላስ አራችን እናገኛለን ነው ፕሪንሲፕል ኦፍ አጃንክሽን ፕሪንሲፕል ኦፍ አጃንክሽን ነው ደግሞ ፒ እና ኩ ካለ ያው ፒ ኮንጃንክሽን ኩዋችን ይሆናል ማለት ነው ትሩ ነው ይሄ ትሩ ከሆነ ይሄኛው ትሩ ከሆነ p conjunction ኩዋችን ደግሞ ትሩ ነው ሁለቱም ትሩ ስለሆነ ከነዚህ ሁለቱ ፕሪሚሶች ላይ ይሄኛውን እናገኛለን ማለት ነው just like a component ላይ ማለት ነው ኦኬ b ጋር ደግሞ እንደርስ b ጋር ስንደርስ ደግሞ ያ ኩ አለ p ማለ ማለት ነው ከዛ ላይ disjunction ማግኘት አለን ኩዋችን ትሩ ከሆነ one of them ትሩ ከሆነ
بي دي سانكشن كو بي دي سانكشن فورس بي دي سانكشن تروتشن ترو يونال بي اتشن ترو كونو دمو ترو دي سانكشن كو اتشن من يونال معناتنا ترو يونال معناتنا برينسيبل اوف ادجانكشن كابي نا كو بي كونجانكشن كو ناغنيوالا اور ككواتشن دمو دي سانكشن ناغنيوالا كاندو دي سانكشن ناغنيوالا ازي لاي دمو كولتو لاي كونجانكشن ناغنيو معناتنا برينسيبل اوف ديتاتشمنت كاس اندرس دمو بي كونجانكشن كو كالا ترو كونا بي نا كو واتشن ترو يونالو معناتنا مور سوف تولين دو اوبوننس من لو دمو نيجيشن اوف بي الا بي دي سانكشن كو الا ስለዚህ ይሄኛው ትሩ ለምሆን ከዋችን ምን ምን አለበት ማለት ነው ትሩ መሆን አለበት ኔጌሽን ኦፍ ፒ ትሩ ከሆነ ፒያችን ፎልስ ሆናል ፎልስ ዲጃንክሽን ፎልስ ካለ ለኛው ፎልስ ሆናል ይሄኛው ትሩ ለምሆን ከዋችን ምን ምን አለበት ማለት ነው ትሩ መሆን ስላለበት ነው ማለት ነው ስለዚህ ከዋችን ትሩ እናገኛለን ከዚህ ላይ ደግሞ ኔጌሽን ኦፍ ከዋለ ፒ ዲጃንክሽን ከዋለ ፒን እናገኛለን ማለት ነው ከነዚህ ሁለቱ ላይ ሰባተኛው ደግሞ ሞድስ ኦፍ ፖኒንግ ዶት ፎለንስ ነው ይሄኛው ቶሊንግ ዶት ፎለንስ ነው ይሄኛው ደግሞ ፖኒንግ ዶት ፎለንስ ነው ኔጌሽን ኦፍ ፒ conjunction kwala piachin alle kanazi hulatu lay man nagenyawalle matu negation of kwon nagenyawalle matu semntenyaw constructive dilemma no constructive dilemma lay p implies q conjunction r implies s alle p disjunction r alle selezi man nagenyawalle matu q disjunction s n nagenyawalle matu kolatu lay nazi hulatu zero kwon nagenyaw zero kwon hinyaw nagenyawalle matu principle of equivalence no principle of equivalence lay p by implies q አለ p አለ ሁለቱ ትሩ ከሆኑ q ወን እናገኛለን ማለት ነው ቁማችን ትሩ ሆናል ማለት ነው 10ኛው ደግሞ principle of conditionalization ነው principle of conditionalization ላይ p እናገኛለን q implies p አለ q implies p አለ p አችን አለ true implies false ትሩ ያ true implies false አለ ኖ ኖ q አችን አናቆ p አችን ትሩ ነው q implies true q implies true implication ላይ የኮንክሉዥናችን ፎልስ ሆነ ብቻ ነው ፎልስ ይሆነ አዘርዋይስ ኢት ኢስ ትሩ ነው ማለት ነው ፒያችን ትሩ ሆነ ኩ ኢምፕላይስ ትሩ ኩ ኢምፕላይስ ትሩ ማለት ፎልስ ኢምፕላይስ ትሩ ኦር ትሩ ኢምፕላይስ ፎልሳችን ትሩ ኢምፕላይስ ትሩአችን ምን ይሆናል ማለት ነው ትሩ ይሆናል ማለት ነው ፒ ካለ ኩ ኢምፕላይስ ፒ እናገኛለን በምንድን ነው እሱ በፕሪንሲፕል ኦፍ ኮንዲሽናላይዜሽን ነው 11ኛ ዲሌማ ፕሩፍ ባይ ዲቪዥን ኢንቱ ኬዝስ ናቸው ፒ ዲሰንክሽን ከው ካለ ያው ትሩ ሆነ ትሩ ነው p implies r አለ q implies r ነው የሶስቱ ትሩ ከሆነ r ከነዚህ ሶስቱ እናገኛለን ማለት ነው እሱም ትሩ ነው የሚሆነው ማለት ነው rules of contradiction ደግሞ negation of p implies c ነው negation of p contradiction ማለት false ነው ስለዚህ negation of p implies c negation of p implies false negation of p implies false አችን ትሩ የሚሆነው when our negation of p አችን false ሲሆን ነው p አችን ደግሞ እናገኛለን ማለት ነው ከዛ ላይ ትሩ እናገኛለን ማለት ነው እነዚህ 12 rules of inference ሌላ እንደው ይችላል በጣም ይጠቅማቸዋል በደንብ ቢዞሽ አላችሁ because አንድ ሰው ያውቃል ይሄኛው ነው ለምሳሌ p አችን ትሩ ተሰጥቶም p implies ከው ትሩ ከተሰጠን ከው ትሩ እንደሆነ ይታወቃል እሱ አይተው ማለት ነው ግን በመንድን ነው ኤግዛም ላይ ሰመጣል ሪዝኑ መጻፍ አለባችሁ በመንድን ነው እኛና ያገኛችሁ ከተባላችሁ by more so ፖነንስ እንደዋለን ማለት ነው ስቴፕን ጽፋላችሁ ሪዘኖችን ጽፋላችሁ ኤግዛምፕል ላይ እናየዋለን በደንብ እና በደንብ ብትይዙ ይጠቅማችኋል ኦኬ ኤግዛምፕል 6 give formal proofs to show that the following arguments forms are valid ይላል formal proofs እና rule of inference እንደዛው ተጠቅመን proof አረግላል እነኚህ አርጉመንቶች ቫሊድ ኦር ኢንቫሊድ መሆናቸው ማለት ነው ስለዚህ መጀመሪያ ኤ ኔጌሽን ኦፍ አር ኮንጃንክሽን ኔጌሽን ኦፍ ኤስ ኮማ ኔጌሽን ኦፍ ኤስ ኢምፕላይስ ፒ ኢምፕላይስ አር ኮንክሉዥናችን ማነው ማለት ነው ኔጌሽን ኦፍ ፒ ኔጌሽን ኦፍ ፒያችን ነው የምንፈልገው ማለት ነው ስለዚህ ስቴፕ ሪድ ሺ የመጀመሪያው ስቴፕ ኔጌሽን ኦፍ አር ኔጌሽን ኦፍ ኤስ ምንድነው እሱ ፕሪሚስ ነው ማለት ነው እነኚህ ፕሪሚስ እና ፕሪሚስ ናቸው እነኚህ ሁለቱ ኦኬ ሁለተኛው መጨረሻ የምፈልገው ኔጌሽን ኦፍ ፒ ነው ኔጌሽን ኦፍ ፒን ስፈልጎ ስለዚህ ማንንም ማግኘት አለብን እዚህ አር ኦኬ ስለዚህ ኔጌሽን ኦፍ አር ኔጌሽን ኦፍ አራችን ምንድነው የሚሆነው ትሩ ነው የሚሆነው ማለት ነው ባይ ምንድነው እሱ ትሩ የሆነበት ምክንያት ባይ ዲታችመንት ለው ባይ ዲታችመንት ለው from where no from one from step 1 ማለት ነው from step 1 ይሄኛው ኔጌሽን ኦፍ አራችን ምን ሆነ ማለት ነው ትሩ ሆነ ማለት ነው ሪዘኖቹ ግዴታ መጻፍ አለባችሁ
ባይ ፎርማል ፕሩፍ ከተባለ ስቴፑ ግዴታ ናቸው፣ ሪዝኖቹ ግዴታ ናቸው። ሙሉ ማርክ ለማግኘት በዚህ ፎርማል ትሄዳላችሁ ማለት ነው። ሶስተኛው ደግሞ ዲስ ዋን ኔጌሽን ኦፍ ኤስ ኢምፕላይስ ፒ ኢምፕላይስ አር። እሱ ደግሞ ምንድን ነው ማለት ነው? ፕሪሚስ ነው። ያው የተሰጠን ፕሪሚስ ነው። አራተኛው ኔጌሽን ኦፍ አር አለ፣ እዚህ ጋር አር አለ። ስለዚህ ከዚህና ከዚህ ላይ ማንን እናገኘዋለን ማለት ነው? ይሄኛውን እናገኘዋለን። ኔጌሽን ኦፍ ኤስ ኢምፕላይስ ፒ ኢስ ትሩ ነው ማለት ነው። በምንድን ነው እሱ ትሩ የሆነበት ምክንያት? እሱን ኬቱን በምንድን ያገኘ ነው የምንለው? ባይ ሞርስ ኦፍ ቶለንስ ባይ ሞርስ ኦፍ ቶለንስ ፍሮም ዌር ፍሮም ቱ አንድ ስሪ ፍሮም ስቴፕ ቱ አንድ ስሪ። ይሄኛው ኔጌሽን ኦፍ ኤስ ኢምፕላይስ ፒ ነው። ኦኬ፣ ይሄኛው የዚህኛው ኔጌሽን ነው የምናገኘው በሞርስ ኦፍ ቶለንስ ጊዜ በሮልስ ኦፍ ኢንፈረንስ ነግራችሁ ነበር ማለት ነው። ስለዚህ እሱ የምናገኘው ፒም ፕላስ ክው ካለ ፒም ፕላስ ኔጌሽን ኦፍ ክው አለ ፒም ፕላስ ክው ካለ ፒም ፕላስ ክው ካለ ኔጌሽን ኦፍ ፒን እናገኘዋለን ያልኩት። ኔጌሽን ኦፍ ፒያችን ማን ነው የሚሆነው? የዚህኛውን ኔጌሽን ነው የምናገኘው ማለት ነው። ባይ ዋት ነው? ባይ ሞርስ ኦፍ ቶለንስ የዚህኛው ኔጌሽን እናገኘዋለን። እሺ፣ ስቴፕ 5 ይሄኛውን ደግሞ በኢኩቪለንስ ይኑት ኔጌሽን ኦፍ ኔጌሽን ኦፍ ኤስሳችን ኔጌሽን ኦፍ ኤስ ፒ ይሄኛው እንዲሆነ ባይ ምንድን ነው እሱ? ባይ ኢኩቪለንስ ኦፍ ኢምፕሊኬሽን ነው ማለት ነው። የዚህኛው ኔጌሽን ኦፍ ኢምፕሊኬሽን ላይ አይተነው እንደሆነ ፒን ፕላስ ክዊ ኢኩቪለንት ቱ ኔጌሽን ኦፍ ፒ ዲስጃንክሽን ክውን ያለው ኔጌሽን ኦፍ ፒ ዲስጃንክሽን ስላለ የዚህኛውን ኔጌሽን እናደርጋለን ከዛን ከዚህኛው ጋር ማለት ነው። ይሄኛው እስቲ ሶሪ ዝኛው ተጠፋለች። ያን ያ ኔጌሽን ኦፍ ኦኬ የኤሳችን ኔጌሽን እናደርጋለን ኔጌሽን ኦፍ ኤስ ዲስጃንክሽን ፒያችን በኢኩቪለንስ እኩል ናቸው ማለት ነው። ይሄኛውና ይሄኛው ዲስ ኔጌሽን ኔጌሽንም አለ። ከዛን እዚህ ጋር እናምጣና ኔጌሽን ኦፍ ኔጌሽን ኦፍ ኤሳችን ኔጌሽን ኦፍ ኤሳችን ምን ይሆናል ማለት ነው? ኤስ ይሆናል። ኤስ ዲስጃንክሽን ፒ ይመጣል ማለት ነው። እሱም ባይ ኢኩቪለንስ ናቸው እነኚህ ባይ ደብል ኔጌሽን ማለት ነው። ባይ ደብል ኔጌሽን ኔጌሽን ኦፍ ኤሳችን ኤስ ይመጣል ባይዋት ነው ባይ ደብል ኔጌሽን ማለት ነው። ስለዚህ እዚህ ጋር አሁን ስቴፕ 7 ይሄኛውን ደግሞ ዲስትሪቢዩት እናደርገው ኔጌሽኑን ዲስትሪቢዩት እናደርገው ኔጌሽን ኦፍ ኤስ ዲስጃንክሽን የነበሩ በዲሞርጋን ስለ ወዴት ይቀራል ማለት ነው? ወደ ኮንጃንክሽን ኔጌሽን ኦፍ ፒ ባይዋት ነው ባይ ዲሞርጋን ስለው ባይ ዲ ሞርጋን ስለው ይሄኛው ይሆናል ማለት ነው። ስለዚህ ስቴፕ ስምንተኛው ስቴፓችን ምንድን ነው የሚሆነው ማለት ነው? ኔጌሽን ኦፍ ፒ ባይ ዋት ነው ባይ ፕሪንሲፕል ኦፍ ዲታችመንት ባይ ፕሪንሲፕል ኦፍ ዲታችመንት ፍሮም ስቴፕ 7 ይሄኛው ባይ ዲ ሞርጋን ስለው ፍሮም ዊቿን ነው ፍሮም ሲክስ ስቴፖቹን ብለው መጻፍ አለባቸው። ባይ ደብል ኔጌሽን ፍሮም ማለት ነው ፍሮም 5 በእነዚህ ስቴፖች እንሄዳለን ማለት ነው። ስለዚህ ኔጌሽን ኦፍ ኤስ ኮንጃንክሽን ኔጌሽን ፒ ላይ ደረስንና በዲሞርጋን ስሎ ማለት ነው። ይሄኛውን ደግሞ ሮልስ ኦፍ ኢንፈረንስ ላይ አሳይቻቸው ነበር። ኔጌሽን ኦፍ ፒ ፒ ኮንጃንክሽን ክዋችን ካለ ፒን ትሩ ነው ክዋችንም ትሩ ነው ማግኘት እንችላለን። ባይ ዋት ነው ባይ ፕሪንሲፕል ኦፍ ዲታችመንት ፍሮም 7 ነው ማለት ነው። ስለዚህ ኔጌሽን ኦፍ ፒያችን ምን ሆነ ማለት ነው? ትሩ ሆነ። ስለዚህ ኔጌሽን ኦፍ ፒያችን ትሩ ስለሆነ እሱን ስላገኘ ነው ዴርፎር ዳ አርጉመንት የኮንክሉዥናችን ነው የምንፈልገው አልኳቸው። ዳ አርጉመንት ኢዝ ቫሊድ እንለዋለን ማለት ነው። ኦኬ ኤግዛምፕል 6 ይህን ሰርተናል። ቢ እስቲ ሌላው ነገር እዚሁ ላይ ማለት ነው ባይ ሞርስ ኦፍ ቶለንስ ላይ ፒያችን ከተሰጠን ጥሩ ሆኖ ማለት ነው ፒን ፕላስ ክዋችንም ጥሩ ሆኖ ያው ክወን እናገኘዋለን። ሌላችሁ የምፈልገው ነገር ማለት ነው ይችኛዋ ፒያችን የፈለገው እንትንቱ ነው የፈለገችውን ፕሪማስቱ ማለት ነው ከፈለገ ነገሽ ነው ብቻ ይመሳሰሉ እንጂ ግዴታ ፒ ለምን አልሆነም እንዳትሉ።
ይሄኛው ደግሞ ነገሽን ነገሽን ራሱ ቢሆን ይሄኛው ባይ ሞር ሶፎነንስ ብለን ነው የምንለው ማለት ነው። ቢካውስ ኔጌሽን ኦፍ ፒ አልጨናል የመጀመሪያው ማለት ነው። ሃይፖቴሲሳችን ኔጌሽን ኦፍ ፒ ትሩ ሆነ ማለት ይሄኛው ትሩ ኢምፕላይስ እንለዋለን ማለት ነው። ክዋችን ምን ሆነ ማለት ኔጌሽን ኦፍ ፒ ኢምፕላይስ ክዋችን ምን አለ ትሩ አለ። ኔጌሽን ኦፍ ፒ ኢምፕላይስ ክዋችን ትሩ ሆነ ማለት ክዋችን በምንም ታምር ፎልስ ሊሆን አይችልም ማለት ነው። ስለዚህ ክዋችን ትሩ ይሆናል። ዴርፎር ክውን እናገኘዋለን ከነዚህ ላይ ኢቭን እንኳን በኮምቢኔሽን ራሱ ብሰጥ ማለት ነው የሆነ በ ዲሳንክሽን አርጎ ምን አርጎ ሃይፖቴሲስና ፕሪሞሲሽን እንደፈለጉ ቢያደርግ ባይ ሞድስ ኦፍ ኢንፈረንስ በየትኛውም ሩልስ ኦፍ ኢንፈረንስ ላይ እነዛ ሩሎች ልክ አሁን ለምሳሌ እዚህ ጋር ፒ ሆነ እዚኛው ፒ ኢምፕላይስ ከሆነ ይሄኛው ነገሽን ኦፍ ፒ ሆነ ይሄኛው ነገሽን ኦፍ ፒ ኢምፕላይስ ከሆነ ስለሆነ ነገሽን ስለሆነ አይሰራም እንዳትሉ። በደንብ ነው መሰራ ብቻ ይመሳሰሉ ነው በቃ ዋናው ነገር ይመሳሰሉ ነው እንጂ ሩልስ ኦፍ ኢንፈረንስ ላይ ግዴታ ነገሽን ኦር የሆነ ኮንጃንክሽን ምናምን የፈለገውን ነገር አንድ ላይ ኮምባይን አድርጎ ቢያመጣላችሁ ሩልስ ኦፍ ኢንፈረንስን ስትይዙት ግዴታ ፒ ኦር ኪ መሆን አለበት እንዳትሉ። ነገሽን ኦፍ ፒ ነገሽን ኦፍ ኪ መሆን አለበት እንዳትሉ። ይመሳሰሉ እንጂ ይሰራል ማለት ነው። አይደለም እና ሞር ደግሞ ብዙ ኤግዛምፕሎች አለ አብረን ምን ሰራ ይሆናል ማለት ነው። ቢ ላይ ኔጌሽን ኦፍ ኪው ኢምፕላይስ ኔጌሽን ኦፍ ፒ አር ኢምፕላይስ ፒ ኔጌሽን ኦፍ ኪው ኮንክሉዥናችን ኔጌሽን ኦፍ አር ነው። ስለዚህ ኔጌሽን ኦፍ አር ነው ማለት ነው የምፈልገው። ሶ ትሮ ከሆነ ኢትስ ቫሊድ ነው፣ አዘርዋይ ኢትስ ኢንቫሊድ እንላለን ማለት ነው። ስለዚህ ስቴፕ ዋን ኔጌሽን ኦፍ ኪው ኔጌሽን ኦፍ ኪዋችን ምንድን ነው? ፕሪሚስ ነው። ፕሪሚስ ኦኬ ኔጌሽን ኦፍ ኪዋችን በፕሪሚስስ ምን ሆነ ማለት ነው? ኢኩቫለንቱ ትሩ ነው። ሁለተኛው ኤላይም ሰሪቻችሁ ነበረ። እነዚህን ስንሄዱ እነኚህ ሙሉ በሙሉ ትሩ ኢኩቫለንት ትሩ እያላችሁ ነው። ሜቢ ግን ኤግዛም ላይ ባጽፉም ጣጥ የለም ኢኩቫለንት ትሩ ግን እንድገባላችሁ የምትፈልጉ ከሆነ ኢኩቫለንት ትሩ ናቸው እነኚህ። ኢኩቫለንት ትሩ ማለት ነው። ስለዚህ ኔጌሽን ኦፍ ኪው እቺን ኢኩቫለንት ትሩ የሚሆነው በምን ነው? በፕሪሚስ ነው ማለት ነው። ሁለተኛው ጋር እንምጣ ደግሞ ኔጌሽን ኦፍ ኪው ፕላስ ኔጌሽን ኦፍ ፒ እቺ ሲኩቨለንቱ ትሩ ነው። እሱም በምን ነው? በፕሪሚስ ነው ማለት ነው። ሶስተኛ ኔጌሽን ኦፍ ኪዋችን አለ ኔጌሽን ኦፍ ኪውን ፕላስ ፒ አለ። ስለዚህ ኔጌሽን ኦፍ ፒን እናገኘዋለን ከዚህ ላይ እቺ ሲኩቨለንት ትሩ በምንድን ነው ማለት ነው? ባይ ሞርስ ኦፍ ፖነንስ ፍሮም ስቴፕ ዋን እንደቱ ባይ ፍሮም ስቴፕ ዋን እንደቱ። ይኸው አሁን ቅድም ያልኳቸው ነገር አለ እኛን እንትን ስለነበረው ስናቆ ጽፌላቸው የነበረ ሁሉ ሶፍ ኢንፈረንስ ላይ ፒ አለ ፒ ኢምፕላይስ ክው አለ ዘን ክውን እናገኘዋለን ያልኳቸው እዚህ ጋር ቦታው ፒና ክው ራሱ አይደለም ማለት ነው። ኔጌሽን ኦፍ ክው ነው። ኔጌሽን ኦፍ ክው ኢምፕላይስ ፒ ነው። ከዛ ኔጌሽን ኦፍ ፒን እናገኘዋለን ባይ ሞርስ ኦፍ ፖነንስ ነው። ባይ ሞርስ ኦፍ ፖነንስ ሶሪ እዚህ ጋር። ስለዚህ ሩል ሶፍ ኢንፈረንስን ስትይዙ ግዴታ ፒ ኦር ክው መሆን አለበት ምናምን እንደዛ እንዳትሉ። ብቻ ይመሳሰሉ። አሁን እዚህ ጋር ኔጌሽን ኦፍ ክው ነው። አሁን ኔጌሽን ኦፍ ክው ነው። ስለዚህ እነኚህ ሁለቱ ካሉ የኛው ትሩ ሆነ የኛው ትሩ ከሆነ ኔጌሽን ኦፍ ፒያችን ኮንክሉዥናችን ትሩ ይሆናል ማለት ነው። ኦር ኮንክሉዥናችን እናገኘዋለን ባይ ዋት ነው ሞርስ ኦፍ ኮነንስ ፍሮ ማለት እንደቱ። አራተኛ አርን ፕላስ ፒ ትሩ ነው። ውጭ ዚ ኢኩቫለንት ቱ ባይ ዋት ነው ባይ ፕሪሚስ ነው የተሰጠን ፕሪሚስ ነው እሱ። ኦኬ ስቴፕ ፎር አምስተኛ ስቴፓችን ደግሞ ኔጌሽን ኦፍ ፒ አለ እዚህ ጋር ሶሪ ኔጌሽን ኦፍ ፒ አለ አርን ፕላስ ፒ አለ። ስለዚህ ማንን እናገኘዋለን ማለት ነው? ኔጌሽን ኦፍ አርን ባይ ዋት ባይ ሞድስ ኦፍ ቶለንስ ፍሮም ስቴፕ ፎር አንድ ፋይፍ ከስቴፕ ፎር አንድ ፋይፍ እናገኘዋለን ማለት ነው። ከስቴፕ ኖ ሶሪ ከስቴፕ ፎር አንድ ስሪ ከስቴፕ ፎር አንድ ስሪ ኔጌሽን ኦፍ ፒ አለ አርን ፕላስ ፒ አለ። ስለዚህ ኔጌሽን ኦፍ አራችን እናገኘዋለን ባይ ዋት ነው ሞርስ ኦፍ ትልንት ነው። ስለዚህ ዜሮ ፎር ዳርጉመንት ኢዝ ይስ ቫሊድ እንለዋለን ማለት ነው። ቢካውዝ ኔጌሽን ፈራችን ነው ኮንክሉዥናችን ማለት ነው። ኦኬ ኤግዛምፕል ሰቨን ፕሩቭ ደ ፎሎዊንግ አር ቫሊድ አርጉመንትስ ባይ ጊቪንግ ፎርማል ፕሩፍ ላን ይሄ ያዋረፈው ወይም ነው። አባባ ዊል ቢ አት ደ ፓርቲ ኢፍ ታሾማ ኢዝ ዴር አንድ ማሞን ኢዝ ኖት ዴር። ታሾማ ዊል ቢ አት ደ ፓርቲ ኢፍ ኢት ኢዝ ኦን ፍራይዴ ኦር ሳተርዴ። If Mamo is at the party, Kabada will be there. Kabada wouldn't be at the party if it's on Friday. The party is on Friday. Therefore, Ababa will be at the party. ይላል። ይሄኛውን ከመስራታችን በፊት መጀመሪያ
solution let A stands for okay yeah this one A stands for okay above you at the part in the Baba will be at the party. Then Baba Allah, Baba will be at the party if the Shoma. Okay. Then T4, comma T4, the Shoma will be there. Okay, comma. There, Kapara will be at the party. Okay. If Tashoma is there and Mamu is not there, therefore Tashoma will be there. M4. Kazan Mamu numero Mamu is not there. No. Srazi M4. Mamu will be there. Okay. Mamu will be there. Okay. اوكي ام 4 مالمو مامو ويل بي ذير بنالا تشومان بنالا تشومان ويل بي ات ذا بارتي اف ات اس اون فرايدي نا ساتردي ماتو سلازي اف 4 بارتي اس اون فرايدي اور ساتردي لال اس 4 Party is on Saturday. Okay, then part of Saturday. If the mamu, okay, then Kabada wouldn't be Kabada will be there. If mamu is at the party, mamu blana lemon Kabada will be yeah, Kabada will be there. Therefore, K for Kabada will be there. نعم برنامج هنا A stands for Abba will be at the party no T Tashoma will be there no M4 Mamu will be there A4 for party is on Friday S4 party is on Saturday K4 Kabada will be there no ማለት ነው ስለዚህ አርጉመንታችን ምን ይመስላል ነው ወደ እሱ እንለፍ ሌላ ይቀራ አሳይቲንግ Kabada will be there Kabada will be at the party is on Friday ብለና the party is on Friday therefore Abba ስለዚህ ይላል ማለት ነው ይቀራ አርጉመንታችን ምን መስለው Ababa will be at the party if Tashoma is there and the Mamu is not there. Selezi, P imperious Q is equivalent to Q if P. Various expression of implication law as part one line, miscellaneous, I think. Nagarachon, but yeah, part one video line, Matno. Selezi, Ziga, ba informing you satan Matno, T if P. Selezi, what a P imperious Q in Cairo. Kuwachan, eh, no, no, Q if P. Kuwachan, me Roman de no Matno, Ababa will be at the party. or conclusion action hypothesis action demo yemono matmanno tashoma is there and mamu is not there matmanno selezi t stands for tashoma bilala tashoma is there and demo bemanno matmanno ba conjunction mamu is not there the negation of him mamu will be there amibala negation of mamu will be there negation of him no mamu is not there demo negation of him yona matmanno selezi ከዋችም ማኑ ደሞ ኢምፕላይስ ከዋችም ነው ኦር ሰከንድ ኮንክሉዥናችን ነው አባባ ዊል ቢ አት ዘ ፓርቲ ነው አባባ ዊል ቢ አት ዘ ፓርቲ ስታንድ በመንደኑ ኤ ስታንድስ ነው ኤ ስታንድስ ፎር አባባ ዊል ቢ ተባል ስለላና ኤ ይሆናል ማለት ነው ኮማ ይሄንን ጨርሰናል ከዚህ ተሾማ ዊል ቢ አት ዘ ፓርቲ ኢፍ ኢት ኢስ ኦን ተሾማ ዊል ቢ አት ዘ ፓርቲ ኢፍ ኢት ኢስ ኦን ፍራይዴ ኦር ሳተርዴ ማለት ነው ስለዚህ የኛው በሃይፖቴሲስ ኢምፕላይስ conclusion implies by hypothesis function to set them but q implies p ስለዚህ ወደ p implies ወደ p implies q ስንቀይሮ ታሾማ will be at the party if it is on friday or saturday if it is on friday or friday then ስለዚህ friday or saturday distinction ማለት ነው ወራችን በdistinction ነው የሚሆነው ማለት ነው implies conclusionአችን ማነው ማለት ነው የዚህ implication ላይ ታሾማ ነው ማለት ነው ታሾማ will be at the ተሾማ ዊል ቲ ፎር ተሾማ ዊል ቢ ዴር ቲ ይሆናል ማለት ነው ኤፍ ዲስ ሳንክሽን ኢስ ኢምፕላይስ ቲ ኮማ
እስከ ዚስ ደርሰናል። ኢፍ ማሞ ኢስ አት ዳ ፓርቲ ከበዳ ዊል ቢ ዴር ደን ኢፍ ማሞ ኢት ዳት ፓርቲ ከበዳ ዊል ቢ ዴር በኢምፕሊኬሽን ነው ማለት ነው። ከበደ ማሞ ኢምፕላይስ ኬ ነው ማለት ነው። ማሞ ስታንድስ ፎር ኤም ስታንድስ ፎር ማሞ ዊል ቢ ነው። ኬ ደግሞ ከበደ ዊል ቢ ነው። ከበደ ዊል ቢ ዴር ማለት ነው። ኢፍ ማሞ ኢት ዘ ፓርቲ ከበደ ዊል ቢ ዴር። ኮማ ሶሪ ማሞ ኢት አት ዘ ፓርቲ በኤም ኦኬ ኦኬ። አርበባ ዊል ቢ ከበደ ዊል ቢ ዴር ኦኬ። እሱን ጨርሰናል። ከበደ ውድንት ቢ አት ዘ ፓርቲ ኢፍ ኢት ኢስ ኦን ፍራይዴ። ከበደ ውድንት ቢ አት ዘ ፓርቲ ኢፍ ኢት ኢስን በክቡ ኢምፕላይስ ቢፎርም ስለሰጠን ኢፍ ኢት ኢስ ኦኬ። ኢፍ ኢት ኢስ ኦን ፍራይዴ ከበደ ውድንት ቢ ኢፍ ኢት ኢስ ኦን ፍራይዴ ፍራይዴ አለ ኤፋችን ማለት ነው። ኤፍ ኢምፕላይስ ከዛን ክቡ ኢምፕላይስ ቢፎርም ስለሆነ ከዛኛው ወደ ፒ ኢምፕላይስ ክቡ ስንቀይሮ ኢፍ ኢት ኢስ ኦን ፍራይዴ ዘን ከበደ ውድንት ቢ ዜር ምለው ኔጌሽን ኦፍ ከበደ ማለት ነው። ኔጌሽን ኦፍ ኬ ከበደ ኬ ከበደ ኪያችን ምንድን ነው እዚህ ጋር ፎር ከበደ ዊል ቢ ዴር ነው። እዚህ ጋር ደግሞ ከበደ ውድንት ቢ ዴር ስላለ ኔጌሽን ኦፍ ኬ እንለዋለን ማለት ነው። ከዛ ይሄኛውን ጨርሰናል። ፍራ ኤፍ ኢምፕላይስ ኔጌሽን ኦፍ ኬ። አሁን ደግሞ የሚቀረን ደ ፓርቲ ኢስ ኦን ፍራይዴ። ደ ፓርቲ ኢስ ኦን ፍራይዴ ራሱን የቻለ ኤፍ ነው ማለት ነው። ቢካውስ ኤፍ ስታንድስ ፎር ደ ፓርቲ ኢስ ኦን ፍራይዴ። ደን ኮንክሉዥናችን የሚሆነው ማን ነው ማለት ነው? አበባ ዊል ቢ አት ደ ፓርቲ። አበባ ዊል ቢ አት ደ ፓርቲ በማን ኤክስፕሬሽን አንደጎ በኤ ነው ማለት ነው። ይሄ ስታንደርድ ፎር አበባ ዊል ቢ አት ዘ ፓርቲ። ስለዚህ የዚህኛውን አርጉመንት ኮንክሉዥኑ ኤያችን ትሩ ከሆነ ኢት ኢስ ቫሊድ ነው፣ አዘርዋይዝ ኢስ ኢንቫሊድ ብለን እንለዋለን ማለት ነው። ኦኬ ስለዚህ ወደ በፎርማል ፕሩፉ ብንሄድ ስቴፕ አለ፣ ሪዝን አለ ማለት ነው። ስለዚህ ፈርስት ስቴፕ ፕሪሚሳችን ኤፍ ኢምፕላይስ ኔጌሽን ኦፍ ኬ ነው መውሰድ። ኤፍ ኢምፕላይስ ኔጌሽን ኦፍ ኬ ኢስ ኢኩቪለንት ቱ ትሩ ነው። በምንድን ነው? በፕሪሚስ ነው ማለት ነው። ሪዝን ነው ፕሪሚስ ስለሆነ ነው። ሁለተኛው ደግሞ ኤፍ ነው። ኤፋችን ማን ነው ማለት ነው? ፕሪሚስ ነው እሱ ኢኩቪለንት ቱ ትሩ ፕሪሚስ ስለሆነ ነው ማለት ነው። ሶስተኛው ስቴፓችን ደግሞ ከዚህ ላይ ከነዚህ ሁለቱ ላይ ኔጌሽን ኦፍ ኬን እናገኘዋለን። ኔጌሽን ኦፍ ኬን ያገኘ ነው ባይ ምንድን ነው? ኔጌሽን ኦፍ ኬ ባይ ሞርስ ኦፍ by modes of ponents from 2 and 1 from step 2 and 1 ይሄኛውን አገኘ ነው ማለት ነው። ኔጌሽን ኦፍ ኬያችን ኤፍ አለ፣ ኤፍ ኢምፕላይስ ኔጌሽን ኦፍ ኬ አለ። ስለዚህ ኔጌሽን ኦፍ ኬ by modes of ponents from 2 and 1 አገኘ ነው ማለት ነው። ስቴፕ 4 ስቴፕ 4 አችን ኤም ኢምፕላይስ ኬ ምንድነው? እሱ ኢኩቪለንት ትሩ ናቸው። ይሄም ትሩ ነው። ባይ ዋት ነው? ፕሪሚስ ነው። ሶሪ ፕሪሚስ ነው ማለት ነው። ኦኬ ቀጣዩ አለ ደግሞ ቀጣዩ ስቴፓችን ኔጌሽን ኦፍ ኤም ዲስ ዋን ማለት ነው። ኔጌሽን ኦፍ ኤማችን በምንድን ያገኘ ነው? ባይ ሞርስ ኦፍ ቶለንስ ፍሮም ሴሪያን ደፎር ስቴፕ ስሪያችን አለ፣ ስቴፕ ፎራችን አለ ማለት ነው። ስለዚህ ኔጌሽን ኦፍ ኬ አለ፣ ኤምን ፕላስ ኬ አለ። ስለዚህ ኔጌሽን ኦፍ ኤምን እናገኘዋለን ባይ ዋት ነው? ባይ ሞድ ሶፍት ቶለንስ ፍሮም ሴሪያን ደፎር። ከነዚህ ሁለቱ ላይ ኔጌሽን ኦፍ ኬ አለ፣ ኤምን ፕላስ ኬ አለ፣ ኔጌሽን ኦፍ ኤምን እናገኘዋለን ማለት ነው። ባይ ዋት? ባይ ሞድ ሶፍት ቶለንስ። ስድስተኛ ስቴፕ ኤፍ ዲሳንክሽን ኤፍ ኤፍ ዲ ሳንክሽን ኤሳችን አገኘ ነው። ኤፍ ዲ ሳንክሽን ኤሳችን ባይ ባይ ፕሪንሲፕል ኦፍ አጃንክሽን ፍሮም ስቴፕ ቱ ኤፋችን አለ። ኤፋችን ትሩ ነው። ስለዚህ ኤፋችን ትሩ ከሆነ ትሩ ዲስጃንክሽን ኢዝ ትሩ ኦር ፎልስ ምን ይሆናል ማለት ነው? ትሩ ነው። እሱ ባይ ብንድ ነው ባይ ፕሪንሲፕል ኦፍ አድጃንክሽን ፍሮም ስቴፕ ቱ ነው ማለት ነው። እነዛም ሩልስ ኦፍ ኢንፈረንስ በጣም ብታይ ይጠቅማቸዋል። በፎርማል ፕሮፍ ሲጀመር ያላነሱ አይሰሩ ማለት ነው። ሰባተኛው ስቴፕ ኤፍ ሶሪ ኤፍ ዲስጃንክሽን ኢዝ ኢምፕላይስ ትሩ ናቸው ማለት ነው። ኢኩቪለንት ቱ ትሩ ኤፍ ዲስጃንክሽን ኢዝ ኢምፕላይስ ቲ
ያ ዲስ ዋን ምንድን ነው እሱ? ፐሪሚስ ነው፣ ፔሪሚስ ነው ማለት ነው። ስምንተኛው ስቴፓችን ቲ እናገኘዋለን ከነዚህ ሁለቱ ላይ። ኤፍ ዲ ሳንክሽን ኤስ አለ፣ ኤፍ ዲ ሳንክሽን ኤስ ኢምፕላይስ ቲ እናገኛለን። ስለዚህ እሱ ቲን በምንድን ነው ያገኘ ነው ማለት ነው? ባይ ሞድስ ኦፍ ፖናንስ ፍሮም ዊች ስቴፕ ፍሮም ሲክስ አንድ ሰቨን ከነዚህ ሁለቱ ቲን ያገኘ ነው ባይ ሞድስ ኦፍ ፖናንስ ዘጠነኛው ስቴፕ ቲ ዲሳንክሽን ኔጌሽን ኦፍ ኤም ባይ ዋት ነው? ባይ ፕሪንሲፕል ኦፍ አድጃንክሽን ፍሮም ፋይፍ አንድ ኤይት ከነዚህ ሁለቱ ማለት ነው። ፋይፍ አንድ ኤይት አለ። ፋይፋችን ምን ነበር? ኔጌሽን ኦፍ ኤም ነበር። ስቴፕ ስምንት ምን ነበር? ቲ ነበር። ስለዚህ ባይ ፕሪንሲፕል ኦፍ አድጃንክሽን ቲ ዲጃንክሽን ኔጌሽን ኦፍ ኤም ቲ ኮንጃንክሽን ኔጌሽን ኦፍ ኤም ቲ ኮንጃንክሽን ኔጌሽን ኦፍ ኤም ሁለቱም ስላሉ ኮንጃንክሽኑ እናገኘዋለን። ዊች ኢዝ ኢኩቫለንት ቱ ትሩ ይሆናል ማለት ነው። ስለዚህ ቲ ዲጃንክሽን ኔጌሽን ኦፍ ኤም ከነዚህ ሁለቱ ስቴፕ ላይ ያገኝ ፕሮም ስቴፕ ፋይፍ አንድ ኤይት ማለት ነው። ኦኬ ስቴፕ ቴን ቲ ኮንጃንክሽን ኔጌሽን ኦፍ ኤም ኔጌሽን ኦፍ ኤም ኢምፕላይስ ኤ ዲስ ዋን ማለት ነው። ፕሪሚስ ነው እሱ ዊች ኢዝ ኢኳላንት ቱ ጥሩ ነው ፕሪሚስ ስለሆነ ማለት ነው። አስራ አንደኛው ኤ ኤ ዊች ኢዝ ኢኩቫለንት ቱ ትሩ ባይ ዋት ነው? ባይ ሞድስ ኦፍ ቦናንስ ፍሮም ናይን አንድ ቴን ከዘጠነኛው እና አስረኛው ስቴፕ በዚህኛው ማለት ነው። ዘጠነኛው አለ አስረኛው አለ። ስለዚህ ባይ ሞድስ ኦፍ ቦናንስ ያችን ምን ይሆናል ማለት ነው? ትሩ ይሆናል። ዴርፎር ዴርፎር ዘ አርጉመንት ኢዝ ኢስ ቫሊድ የትኛው አርጉመንት ነው? ይሄኛው ማለት ነው። ሌት ብለን እነኝ ነው ሰር ነው ከዛም በዚህ ፎርማል ሄር ነው እና አባባሉ ያ ፓርቲ ዲስ ዋን ኢዝ አርጉመንት ኢስ ቫሊድ ነው ማለት ነው። ይሄኛው አርጉመንት ሙሉ በሙሉ ኦኬ። ፓርት ፎር ቪዲዮችን ይህን ይመስል ነበር፣ ቫሊዲቲ ማለት ነው። ቀጣይ የሚወሩ ደግሞ ሴት ቴዎሪ ነው። ከሴት ቴዎሪም ቀጥለው ደግሞ ኢኔኳሊቲ እና ቻፕተር ሲኒ ማለት ነው። ፎር ቦት ኦፍ ዘም ለሪሜዲያልም ሬጉላር ለተመደባችሁ ማለት ነው ይሆናል። እና ለሃይስኩል ተማሪዎችም ይጠቅማል። ፓርት ፎር ቪዲዮችን ይህ ፓርት ፎር ቪዲዮችን ይሄንን ነው ማለት ነው። እና ይሄኛው ደግሞ ምንሰራው ፕሮፖዚሽናል ሎጂክም ቀጣሚ ዩኒት ምንሰራው ለሶሻልም ለናቹራልም ይጠቅማል በደንብ ማለት ነው። እና ከዛም አልፎ እንዳልኳቸው ለሃይስኩልም ለሪሜዲያችም ለሁሉም ስለምጠቅመው ለሌሎች ተማሪዎች ተደራሽነት እንዲኖረው ፕሊስ ላይክ፣ ሼር አንድ ሰብስክራይብ።